ያው እየቀረጥኳችሁ ነው። እየቀረጠን ሰላም ናችሁ? አለን አለን። ለግድቡ እንዴት ነው? ምን አስተዋጽኦ አደረጋችሁ? መስመር እያሰራን ነው፣ እያገዝን ነው። ጎበዞች። እየመራንም ነው አሁን። እንደምን ነህ ማሙሽ? እኔ ነው እንዴ? ሌላ ሰው የለም እንግዲህ እዚህ አካባቢ? እነዚህ ከብቶች አንተ ናቸው? እኔ ነው። ማን ነው ስምህ? እኔ ነው። እነዚህ ከብቶች አንተ ናቸው? ሰላም ነው። ማን ነው ስምህ? ደንበላሽ። ስንት ያክብልህ? አራተኛ። ስንት አመት ነው? 10። ከብቶች እየጠበክ ነው? እየገነቡት ያለ ፕሮጀክት እስካሁን ድረስ አልኖረም። የመጀመሪያው የተከሰተው በእኛ ዘመን፣ በእናንተ ዘመን፣ በሁላችንም በዛሬው በዚሁ ጊዜ ነውና ትውልድ ሁልጊዜ ሲያስታውሰን የሚኖርበት ክስተት ላይ ነው ያለ ነው። ወደዚህ ጉዟችን ለሆነው ከኛ አልፎ ለሌሎች የዓለም ሕዝቦች ምሳሌ የሆነው አርአያ የሆነው ፕሮጀክታችን ላይ ፕሮጀክታችሁ ላይ በመምጣታችሁ አሁንም በድጋሚ አክብሮታችን የላቀ ነው። በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በዚህ ቦታ ላይ አሁን ባለንበት ቦታ ላይ 145 ሜትር ቁመት እና 1780 ሜትር ርዝመት ያለው ትልቅ ግድብ ያው ከስር ጀምሮ እየወጣ እያያችሁት ነው። ከመኪና ከመወረዳችሁ በፊት ወደ ውስጥ ገብተን የወጣንበት የግድቡ አካል ነው። አሁን ያለነው በግድቡ ግርጌ በኩል ነው ያለነው። 16 ዩኒቶች የሚኖሩትና 6000 ሜጋዋት ኃይል እናመነጭበት የሚችለው የሚያስችለን ብቸኛው በአፍሪካ ትልቁ በዓለም ላይ ሲያልቅ ደግሞ ከአንድ እስከ 10 ተርታ የሚጠራ ኢትዮጵያኖች ሁላችንም በአንድነት እየሰራ ነው ያለ ፕሮጀክታችን ነው። ይህ ፕሮጀክት የኢትዮጵያኖች በኢትዮጵያኖች የሚሰራ ግን ለሌሎች ሀገሮችም ጥቅም እጅግ በጣም የሚሰጥ ፕሮጀክት ነው። ሁላችንም እንደምናውቀው የእያንዳንዱ ሀገር የራሱ የሆነ እቅድ ፕላን አለው። ይህም ፕላን የእያንዳንዳችን የኑሮ ደረጃ በማሻሻል የነፍስ ወከፍ ገቢያችንን ከፍ በማድረግ መካከለኛ ገቢ ካላቸው ሀገራት ተርታ ሀገራችንን ለማሰለፍ መጪው ትውልድ ወጣቶች፣ ከዚህ በኋላ የሚኖረው ትውልድ እኛ እየኖርንባት ካለው እኛ እየኖርንባት ካለችው ኢትዮጵያ በበለጠ ደልቶት የሚኖርባትን ሀገር እየፈጠርን ያለንበት ዘመን ላይ ነን ያለ ነው። የብሔር ብሔረሰቦች ህዝቦች ሙሉ ለሙሉ 100% አሻራቸው ባረፈበት ፕሮጀክት ላይ መጣችኋል። 24 ሰዓት ነው የሚሰራው፣ በሳምንት 7 ቀን። እዚህ ያለንበት ቀደም ሲል ሲርባባይ አሁን ሰዳል የሚባል ወረዳ ላይ ነው ያለ ነው። ከአባይ ወንዝ በግራ በኩል ነው ያለ ነው። ማዶ ደግሞ የምታዩት ከወንዝ ማዶ ወይም ተሻግረን የመጣንበት የግድቡ ወይም የወንዙ ቀኝ አካል ወይም ራይት ባንክ እንለዋለን ጉባ የሚባለው ወረዳ ያለበት ቦታ ነው። ስለዚህ ይሄ ግድብ በጉባና በሰዳል ወረዳ መካከል ማዶ የምናየው ከምናየው ተራራ ጀርባ ያለው የሱዳን ተራራ ነው። በኋላ ወጥተን እናየዋለን። ተራራ ላይ በ20 ኪሎ ሜትር ርቀት አባይ ኢትዮጵያን ለቆ ከመውጣቱ በፊት እየገነባ ነው ያለ የዘመኑ ስጦታችን የሆነ ፕሮጀክታችን ነው። ለዚህ ስጦታችን ደግሞ ሁልጊዜ የምናስታውሳቸው ታላቁ መሪያችን የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ነው። አቶ መለስ ዜናዊ ለሁላችንም ሳናስበው
እዚ ቦታ ላይ ነው መጋቢት 24 ቀን 2003 ዓመተ ምህረት ለሁላችንም የመሰረት ድንጋይ በማስቀመጥ ትልቅ ስራ ባባይ ወንዝ ላይ መጀመራችንን በይፋ ያበሰሩት። ከዛ ጊዜ ጀምሮ የመጣው ንቅናቄ የዓለምን ህዝብ ትኩረት ሁሉ ጭምር እንዲስብ አድርጓል። እርስ በርስ እንድንደናነቅ አድርጎናል። የዓለም ህዝብ ትኩረት እንዲሆን አድርጓታል ኢትዮጵያን። ከሁሉም በላይ ይሄ ፕሮጀክት የታችኞቹን አገሮችም ተጠቃሚ የሚያደርግ ወደ ስራ ከመግባታችን በፊት አጥንተነው የገባን መሆኑን በዛው በመሰረት ድንጋይ ባስቀመጡበት ጊዜ ባደረጉት ንግግር የተገለጸ መሆኑን ሁላችንም እናስታውሳለን። ስለዚህ በአካባቢ ጥበቃ ረገድ ያው በአለም መሪነን በዚህም ፕሮጀክት ላይ መሪነታችንን ለማረጋጋት እየሰራን ያለንበት መሆኑን እንድገልጽ ማለት እናቀዋለን። አሁን ፕላኔታችንን መሬትን ለቀጣዩ ትውልድ ከኛ በበለጠ ሊኖርባት በሚችል ምቹ ሁኔታ ማዘጋጀት የያንዳንዳችን ብቻ ሳይሆን የዓለም መንግስታት መሪዎች አጀንዳ ሆኗል። በዚህ ረገድ ደግሞ የክቡር ጠቅላይ ሚኒስትራችንን ሁልጊዜ እናስታውሳቸዋለን። ይህ ፕሮጀክት ደግሞ በዚህ ረገድ ይሄንኑ በመተግበር ረገድ ስነ ምህዳሩን በበጎ ሁኔታ በማሻሻል ረገድ ምሳሌ ሆኖ እንዲቀጥል እየሰራን ያለን መሆኑን ማረጋገጥ እንወዳለን። ስትመጡ እንዳያችሁት ይሄ አባይ ወንዛችን ከግድቡ በኋላ የሚተኛበት ቦታ ወደ ኋላ ከዚህ ካለንበት 246 ኪሎ ሜትር ይተኛል። ሙሉ በሚሆንበት ጊዜ ይሄ 246 ኪሎ ሜትር በአሳ እርባታና በቱሪስት መዳረሻነቱ ምን ያህል ጥቅም ሊሰጥ እንደሚችል የሚታወቅ ነው። ከዚህ አንፃር እንደምታዩት ውሃው የሚተኝበት ቦታ ደኑ እየተመነጠረ ነው። ይሄንንም ትልቅ ስራ በተቀናጀ ሁኔታ ከብረት አብረትና ኢንጂነሪንግ ኮርፖሬሽን ጋር እየሰራን ነው። ወረዳ፣ ከዞን፣ ከፌደራል ፖሊስ፣ ከመከላከያ ሰራዊት፣ ከህዝቡ ጋር ሆነን እዚህ ደረጃ ደርሷል። በአሁኑ ሰዓት ያው በየጊዜው እንደምታዩት ልዩነት በሚያሳይ ሁኔታ ነው ስራው እየተሰራ ያለው። ስለዚህ ይሄንን እኔ ከመገልጸው በላይ በዛሬው ዕለት እዚህ ተገኝታችኋል። ይሄንን ያየነውን ደግሞ ለቀጣይ ጉዟችን ትልቅ ስንቅ እንደሚሆነን አልጠራጠርም። ወገኖቻችን ምን ያህል ለፍተው ኢትዮጵያን ለሚጠብቁ ወንድሞቻችን ምን ያህል በየገደሉ እኛን ጠብቀው ያ የሚወራው ሰላም እንደሌለ የሚወራባት ኢትዮጵያ ሰላማዊ መሆኗን እኔ ራሴ ህይወቴን ተሳፋፊ አይቻለሁ። ስለዚህ ማንኛውም ዳያስፖራው በየመንገድ ላይ የሚወራለትን ውሸት እና ኔጌቲቭ ነገር ሳይመለከት ወገኑን አገሩን የሚያገለግለው ውጭ ሆኖ መሳደብ ሳይሆን ሰርቶ በማሳየት እንደሆነ ታሳይ ይችላለ። እኛም ራሳችን የዳያስፖራው አካል ማለት እዚህ ጋር ፊት ነገር መስጠት የምፈልገው በዚህ አጋጣሚ ክብር ለመለስ ዜናዊ። እስካሁን ያየሁት ያው ብዙ ነገር ነው ያላሰብኩት ነው ያየሁት። አዎ እኔ መጀመሪያ ነው ግድቡ ለማየት ያው በሚዲያ ነው ብዙ ጊዜ የሚያየው። ያው ጥሩ ነው እኔ አመለካከቴ ጥሩ እንትን አባይ እንግዲህ ማመኖሩን ትልቅ ነገር ነው። ብዙ አመታት እድል ያላገኘ ነው ለወደፊቱ ግን ጥሩ እድል እናገኛለን ብለን እናስበው ነው። እኔ እንትን የቦንድ የገዛሁት ከዚህ በፊት እዚሁ በክልሌ ደረጃ 4 ሚሊዮን ገዛሁት። ከዛ በኋላ ደግሞ 200 ሺህ ዶላር ወደ እንግሊዝ ሀገር ገዛሁት በክልል ደረጃ የኢትዮጵያ አምባሲ እዛ ያለው እሱንም እንደዛው ገዛሁት። ለወደፊቱም ጎኑን ባለሀብት ደሃውንም እስከ ከፈለ ድረስ የመንግስት ሰራተኛ ማለት ያው በአቅም ከአፍ ወደ እጅ ነው እሱም እየከፈለ ስለሆነ ያው ባለሀብቶቹንም ይበልጥ ከእሱ እጥፍ መክፈል አለባቸው። ይሄ የማጥቅም ነው፣ የሀገራችን ነው፣ የሀገር ጉዳይ ነው። ለራሳችን በኋላ ተጠቃሚ የሚሆን ነው፣ ከድህንነት የምንወጣበት ነው። ስለዚህ ከሁሉም ላይ የሚጠበቅ ስለሆነ ግዴታችን ነው መክፈል፣ ጎኑ መቆመን ግዴታችን መክፈል ያለብን